ኔ የመጣሁት ከቡራዩ አካባቢ ነው። ሲሜ ገላ ያድስ አባላሎኝ። እዚህ ቸርች ብዙ ጊዜ መላለሳለሁኝ እና እንደ ሁሉም እንደጋጣሚ ሆኖ በቀኑ ነው ማንኛውም ነገር የሚያልቀው። አሁን ታሚሜ መጋቢት 28 እና 29 ህይወቴን አላውቅም። በጣም ታሚሜ ነበር። አሁን በቃ ወሰርኩ። እዚህ መጥቼ ጋስታውስ ገብቼ በቃ ይፈወሳለሁ ብዬ ተስፋ አርጌ ነው የተነሳሁት። ልክ ሮብ ዕለት ቀኑ ሮብ ነው አዝመዘገብኩ። ሮብ በአምስት ሰዓት እዚህ ትደርሳለ። ሐሙስ ጠዋት ነቢዩን ታገኛለ ይጸልልያል ተባልኩ። እሺ ብዬ መጣሁ። እዚህ አደርኩ። ጠዋት እዚህ መጥቼ ተጸለየልኝ። ከዛ ውጣ ሲል አጋንንት እኔ ስንት ዓመት ጌታን ከተቀበልኩት 21 ዓመቴ ነው። 21 ዓመት ከኔ ጋር ይኖራል ብዬ አላምን። በእውነት ከሆነ ብዙ ቸርቾች ይሄዳሉ፣ ብዙ ሐኪም ቤት ይሄዳሉኝ፣ ፕሮፌሰሮች አልቀሩም፣ ምንም ነገር የቀረኝ ነገር የለም። እና ሰውነቴን ከማረድ በስተቀር ሁለት ጊዜ ኦፕሬሽን ነኛል፣ አልዳንኩም። አንዴ ሳምባዬ ውጭ ሀገር አስወጥቻለሁ ተማሪዎኛ እዛ ሲማር፣ ሁለተኛ ደግሞ አገር ውስጥ የአንጀት መቦርቦሪና ትርፍ አንጀት ተብዬ ነው ኦፕሬሽን ያሩ። ምንም አልዳንኩም። የሚበላም ነገር አይስማማኝም። በጣም ይሰቃይ ነበረ። አሁን እግዚአብሔር አድኖኝ በዚህ ቤት ውስጥ የአርባ ዓመት በሽታ ከኔ ላይ አጋንንት ጮኸ ሲወጣ ዛሬ እግዚአብሔር የተመሰገነ ይሁን። ጌታን አጨብጭቡልኝ። እና አሁን እበላለሁ፣ እጠጣለሁ። ሰውነቴን የሚያቃጥለኝ በግራ መተኛት አልችልም፣ በቀኝ መተኛት አልችልም፣ በጀርባ መተኛት አልችልም። እንዲህ ነው የሚሰቃየው። እና እግዚአብሔር ከዚህ በሽታ ፈውሶኛል። እንዲህ ጮሆ ነው ሰይጣን ጠላት ይወጣል። እና እግዚአብሔርን አመስግኑልኝ። ብዙ ተሰቃይቼ ነበረ። እና እኔ ሮብ እንግዲህ ቀጠሮ ይዣለሁ አልቀሬም ብዬው አሁን ሌሊት ታኝቼ መጥቶ አነቀኝ። ልቀቀኝ ይላለሁ። እንዴት በኢየሱስ ማለት እንኳን ጠፋብኝ። እውነቴን እኮ ነው። አሁን አንድ ልጅ እዚህ አካባቢ ነው ዘምረው፣ ከፊት ለፊቱ አራት አይነት ካሌራ አለ እና ተንጠራርቼ ሲያይ ልጁ ቀይ ነው። እዚህ እንትን የተደረገው ከአራቱ አይነቶች ማለት ነው። ያንን ቀይ ልብሱን አየው። ከዛ ለቆኝ ሄደ። ይጠፋል ያነቀኝ። አሁን ይሄ ሮብ ነው። ሐሙስ ደግሞ ሌሊት ተኝቼ የት በረሃ ይወስደኛል። ማን እንደወሰደኝም አላቅም። እኔ እዛ ተኝቼ በረሃ ውስጥ ተኝቼ አዞ ይመጣብኛል። እንዴ ምንድን ነው ይሄ? እግዚአብሔር ምንድን ነው እዚህ ያመጣ? ምንድን ነው ይላሉኝ። ያ አዞ ሊበላኝ አፉን ከፈተብኝ። አፉን ሲከፍት እኔ የሚያናግረኝም ሰው በል ድንጋይ ክተትበት ይባላሉኝ። እሱ አፉን ይከፍታል፣ ጨምርበት ነው ድንጋይ። እኔ ተኝቻለሁኝ፣ አንድ ሜትር ብቻ ነው ከኔ የራቀ። ድንጋዩን እየከተትኩለት ያ ድንጋይ ደግሞ ቦምብ ሆነ በእጄ ላይ አስገባው ይለኛል። አሁን ሲሞት በጦርም ተሰጥቶኛል። በጦር ውጋው ይባላለኝ፣ እወጋለኝ። እኔ ጋዝም ያመጣልኝ አላቅም፣ ክብሪት ያመጣልኝ አላቅም። ሳር ሰብስብና ሰውነቱ ላይ አድርጌ አቃጥል ይባላሉ። አቃጠልኩት። ከዛ ሂድ ቀጥል ይለኛል። እኔ ከጎኔ የሚናገር ማንነቱን አላቅም፣ ድምፅ ብቻ ነው የሚሰማ። አሁን መንገድ ሲሄድ ዘንዶ አለ፣ እባብ አለ። እንዴት ይሄዳለኝ? በል ዘይት የለም ዘይት እርጭበት ይባላሉኝ። ያን ዘይቱን እንትን ስል እየተረማመድኩ ነው የሚሄደው። ሌላ ኮብራ፣ የበረሃ ኮብራ የሚባል አለ። እሱ ደግሞ መጣብኝ። አንገቱን በለው ግንባሩን ይባላሉ። ግንባሩን መጣው። ያም ከኔ ጋር የሚናገረውም እሱም ጨመረለት። በቃ ከዛ በኋላ ብንንስል ምንም ነገር የለም። እግዚአብሔርን አመስግኑን። ከአውሬ መንጋጋ ነው ያወጣኝ።
ካውሬ መንጋጋ እኔ እድናለሁ ብዬ ደሞ እዚህ ቤት ብዙ ጊዜ ተመላልሻለሁ አራት አምስት ጊዜ መጥቻለሁ እዚህ ተካፍዬ እሄዳለሁ በቃ እኔ መዳኛዬ እዚህ ስለሆነ ጋስታውስ ገብቼ እድናለሁኝ ይሄ 45 40 አመት በላይ ያንከራተተኝ ያሰቃየኝ ደሜን የጠጣ ጣላቴን ይበቀላልሁኝ በቃ እዚህ እድናለሁ ብዬ ወስኜ ነው የመጣውና እግዚአብሔር የተመዘገነውን ተፈውሻለሁ ድኛለሁ እንደፈለኩ በላልሁኝ እንደፈለኩ ተጣጣለሁ እኔ ጃርባይን የሚያቃጥለኝ ጎኔን የሚያቃጥል 05 ሳንቲም የለም ንጹህ ነኝ እና ዋት እንግዲህ በሰባት ነው ነብይ ደረሰ ጋር ቀረብኩ አሁን ምን ሆንክ ተመርምራሉ አክም ቤት ዳሉ አው ሄጀ እንደዚህ አሉኝ ታይፌስ እንደገና ደግሞ የሽንት ቱቦ ኢንፌክሽን ፈጥሯል አሉኝ ብዬ ነገርኩ ከዛ በኋላ በቃ ተመረከከ ተባልኩ ተመረከከ እኔ የት እንደወደቁ አላቅም ወደኩና ተነሳው ከዛ በኋላ ለልጆች ውጪ ናቸው ሁለት ልጆች ጀርመን ናቸው ለነሱ ብዬ ቃል አውጣልኝ ደርስ ይደርሳቸዋል አለ እሺ አሁን ለካ በሶስተኛ ቀን ሲትደውልልኝ ልጅ ከባሏ ጋር ኮቪድ ታማ ልትሞት ደርሳለች ደወለችልኝ እንደዚህ እንደ እኔም እኮ እንደዚህ እንደዚህ ቃል ወጥቶላቸዋል እግዚአብሔር እኮ እዛ ድረስም በሱ አማካኝነት ደርሳቸዋል አልኩ በቃ በጣም ደስ አለ እኔም ዳንኩ እግዚአብሔርን አመስግኑልኝ ጌታ ይባርከው ዘመኑ አገልግሎቱን ያብዛለት እንደ አሸዋ ይብዛ ክብር ለጌታ ይሁን እስቲ ለጌታ ከዚህ በላይ ከፍ ያለ ልታችሁ ይገባል እሱ በሽታው ስንት አመት ነው አለ ላይው ላይ 40 አመት በላይ ነው እኔ ተሰቃየሁ ጌታን ከተቀበለ ስንት ጊዜ ነው አለ 21 21 አመት 21 አመት በሽታው 40 አመት ደግሞ ጌታን ካወቀ ስንት አመት 21 አመት ነገር ግን አጋንንት እንዳለበትም ማቅም ለ40 አመት ላይው ላይ ተቀመጠ ነው አጋንንቱ እንደነገራችሁ በጣም ብዙ ቦታዎች ሄዷል ብዙ ቦታዎች ፕሮግራም ተካፍሏል አጋንንት እንዳለብኝ እንኳን አላውቅም ነበር አለ ሱን ያለው ሰምታችሁ እንደሆነ ምስክርነቱ እንግዲህ ብዙ ቦታ ተጸልዮልሃል አይደል አዎ አዎ ብዙ ቦታ ተጸልዮዋል ግን እንደዚህ አይነት በሽታ የጨመረበት ኦፕራሲየን ያስደረገ ሲያስቀድደው የነበረው ግን አጋንንት ነበር እሱም አቅም ለ40 አመት ግን ተቀምጦበት ነበር አንዳንድ ሰዎች ነብይ ደረሰ ከክርስቲያን ላይ አጋንንት ያስወጣል እንዴት ነው ከክርስቲያን ላይ አጋንንት የሚያስወጣው ይላሉ እኔ ምን አቃለሁ እኔ ራሴ አላቀው ብቻ ግን የኢየሱስን ስም እጠራለሁ ሰዎቹ ይጮሃሉ አለቀ እኔ አላቀው ጌታ ኢየሱስ ስም ተባረከ አንድ ነገር ግን አቃለሁ 40 አመት ይሆናችሁ 20 አመት 30 አመት ይሆናችሁ ውስጣችሁ contrary spirit ከእግዚአብሔር ያልሆነ መንፈስ ካለ ይወጣል ክርስቲያን ሁኑ ክርስቲያን አትሁኑ እኔ ማቀው ነገር የለም የኢየሱስ ክርስቶስ ስም በሚጠራበት ቦታ ሁሉ ግን አጋንንት መቆም አይችልም ይሄ ሰው 40 አመት ሙሉ የተሸከመው በሽታ እስኪ ምን ይሆን ብሎ ነው የመጣው ግን እንደነገራችሁ በገስታውስ በጣም ብዙ ሰዎችን ፕራይቬት አገለግላለሁ የጌታ መንፈስ ገለጠልኝና መንፈሱን መታው ሲለኝ መታሁት ባፉ ወደቀ መንፈሱ ጮሆ ከላዩ ላይ ወጣ አሁን እንደነገራችሁ ሙሉ ጤነኛ ነኝ ኢየሱስ የተባረከ እንግዲህ አጋንንት ስጦታ አይደለም አጋንንት ሲገባ ይዞ የሚገባው ነገር አለ በሽታ ይዞ ይገባል ችግር ይዞ ይገባል ድህነት ይዞ ይገባል ጥላቻ ይዞ ይገባል መርገም ይዞ ይገባል ብዙ ነገር ነው የሚገባው እሱ ሲገባ አጋንንት ደግሞ ወጣ ማለት ይዞ የገባውን ልክ ሻንጣ እንደሚይዝ ቤት እንደሚለቅ ለቆ ይወጣል በቃ
ሶዮው ለሌላ ፎስ ሳይጸለየለት ስለወጣ ብቻ ይሄው ሰላም ሆኖ ቆሟል ለጌታ ለኢየሱስ ክርስቶስ ክብር ይግባ ኢየሱስ ክርስቶስ ያድናል ከዚህ በላይ ለጌታ አጨብጭቡ አዎ እንግዲህ ከዚህ በፊት ስለ ሰልፍ ዴሊቨራንስ እና ስለ ነጻ መውጣት ስለ ሊበርቲ አስተምራለሁ ለውቀት እንዲሆናችሁ አጋንንት በሁለት መንገድ ሰዎች ውስጥ ይገባል በመጀመሪያው ሰዎች ጌታን ሲቀበሉ ቀድሞውንም ነጻ አልወጡ ወይም ነጻ እንዲወጡ የጸለየላቸው ሰው አላገኙ አንደኛው ይሄ ነው ሁለተኛው ደግሞ ሰዎች በጌታ ቤት ሲመላለሱ አንዳንድ አጋንንቶች ትልልቅ የሆነ ሪቪሌሽን መገለጥ ወይም ደግሞ ትልልቅ የሆነ እግዚአብሔር እጅ ይፈልጋሉ እኔ እዚህ ውስጥ አሁን ስም አላችሁላችሁንም ለምሳሌ ማን ነው ስሙ ወንድሜ እ አይሰማም ቴዲ አጠገቡ ያለው ማን ነው ብርሃኑ ብርሃኑ ብል ማን ነው አቤት የሚለው አቤት ብርሃኑ ምን ነው አቤት የሚለው ቴዲ ምን ይላል ዝም ይላል አጋንንቶችም ስፔሲፊካሊ የሚሰሩትን ምን እንደሚያርጉ እንዴት እንደገቡ ምን እንደሚሰሩ ካላወቃችሁና በስማቸው ካልጠራችኋቸው ልክ ቴዲ ዝም እንደሚለው እስካል ተጠሩ ድረስ እስካል ተገለጡ ድረስ ዝም ብለው ይቀመጣሉ ሲጠሩ ግን በቃ የእግዚአብሔር እሳት ስለሚመታቸው ራሳቸውን ይገልጣሉ አሁን ይሄንን ሰው እንደዚህ ሲያረጋው የነበረው እንግዲህ ወይ መጀመሪያ ከ21 አመት በፊት ጌታን ሲቀበል ያኔ ነጻ አልወጣ ወይ ደግሞ ስፔሲፊካሊ ለ40 አመት ላይ ወለ የተቀመጠው ነገር ያየለት ሰው አልነበረም ማለት ነው ጊዜው ሲደርስ ግን ከ40 አመት ላይ ወለ የተቀመጠው ለ21 አመት በጌታ ሆኖ ያልተቀበለው ነጻ መውጣት በአንድ ቀን ተቀበለ ዛሬ ይሄንን እናገረው ዛሬ ይሄንን ለእናንተ እናገረው እናንተ አልነቀል ያለ አልሰበር ያለ ይሄው እንደ ወንድሜ ለ40 አመት ለ20 አመት ለ10 አመት ለ15 አመት ዝም ብሎ ላያችሁ ላይ ቁጭ ሚል ስሙ ተጠርቶ ተጸልዮ ተጾሙ አልሄድ ያለ ነገር ከጀርባው አንድ ጨለማ እየሰራ ሊሆን ይችላል እግዚአብሔር እርቷችሁ ከእግዚአብሔር ጋራ በመታደርጉት ህብረት ዛሬ በኢየሱስ ስም የናንተ ቀን ይሆናል አሜን የተሰወረ ነገር ይገለጣል አሜን አሜን ስለዚህ አኖይንቲንግ ቲቪ ቻናልን የምታዩ ሰዎች ምንም ሆኖ ሳይሆን አሁን የነገርኳችሁን ሆኖ ነው ስለዚህ ክርስቲያኑ ናችሁ የምትሰቃዩ ሰዎች ኑ ዚ የእግዚአብሔር እጅ ነጻ ያወጣችኋል ጌታ ኢየሱስ ክርስቶስን አክብሩ ለጌታ ከፍ ያለ ልልታ ጨብጨባስጡ ሃሌሉያ በመላው ዓለም ሆኖ እንኳን አይደለም ፊት ለፊት በዙም ላይ በቪዲዮ ዛው ጫገር ሆኖ ብዙ ሰዎችን ነጻ አውጥቻለሁ በጌታ በኢየሱስ ክርስቶስ ጸጋ ማለት በስሙ ኃይል ዲስታንስ ርቀት ችግር አይደለም ለመንፈሳዊ ዓለም አጠገቤ ሆኑ እዛ ሩቁኑም ባህር አቋርጣችሁ ወይ እዛ ሌላ ሀገር ሙኑ የእግዚአብሔር እጅ ረጅም ነው እዚህ ስለመጣችሁ እዚህ ስላልመጣችሁም አይደለም እግዚአብሔር አምላክ ሊፈውሳችሁ ከቆረጠ የትም ይፈውሳችኋል እግዚአብሔር ይባረክ ስለዚህ እግዚአብሔር እዚህ ስላመጣው እግዚአብሔር እጅ ለልታ ያለው ሰው ጭብጨባ ያለው ሰው ለእግዚአብሔር ክብር ከፍ ያለ ይባርክ ጭብጨባ ኢየሱስ ይባረክ እስቲ አንድ ሰው አሜን ይበል ጀቻችሁን ዘርጉና ፎስ ለዘላለም ጸንቷል በሉ አሜን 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 40 አመት ተቸግራል አይደል በሉ ተቸግራል 40 አመት ገና ተጨምሮልሃል በሉ አሜን አሜን በቃ አሁን ደሞ የረፍት ጊዜ ጀመረ አሜን አሜን እልልታ ለጌታ ስጡ እግዚአብሔር ይባርከው ደሞ ተባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ
እንዲሁም የዩቲዩብ ቻናላችንን አንኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።